በዋሽንግተን ና አካባቢ የሚኖሩ ትውልደ ኢትዮጵያዊ የኦሮሞ ተወላጆች በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ባሰሙት ተቃውሞ በኦሮሞ ህዝብ ላይ እየተፈጸመን ያሉት ግድያ እንዲቆም ለህዝቡ የሰብዊ እርዳታ እንዲደርስ የታሰሩ የኦሮሞ የፖለቲካ እስረኞች እንዲፈቱ የሚጠይቁትን ጨምሮ የተለያዩ መፈክሮችን አሰምተዋል የዋሽንግተንና አካባቢው የኦሮሞ ማህበረሰብ ሊቀመንበር ዶክተር ባህሩ ዱጉማ ለአሜሪካ ድምፅ እንደተናገሩት የአለም አቀፉ ማህበረሰብ በተለይም የአሜሪካ መንግስት በኢትዮጵያ ያለ ያሉትን ችግር እንዲገነዘብ ለማድረግ ሰልፉ መዘጋጀቱን ተናግረዋል ሩዝ ያለነው ችግራችን ድሮም አሁንም በተለይ ላለፈው አምስት አመት እንደዚህ ያለው የተቀየረ ነገር የለውም የተሻሻለ ነገር የለውም ህዝባችን እየተገደለ ነው ህዝባችን እየሞተ ነው ቤት ውስጥ ለመኖር አልቻለም ሀገር ውስጥ ለመኖር አልቻለም መሬቱ እየተወረረ ነው የኦሮሞ ህዝብ እንደ ኦሮሞ ህዝብ ባሆነው ጊዜ ስቃይ ያየ የኢትዮጵያ ህዝብ የለም ይሄንን አለም እንዲያውቀው በተለይ ደግሞ የአሜሪካ መንግስት ይሄንን እንዲገነዘብልን ሳቁ ቀርቶ ነው ማለት ሳይሆን ግን እንደገና መልሰን መልሰን ማሳሰብ ስላለብን ነው እዚህ ያለ ነው ዶክተር ባህሩ በሁሉም የኢትዮጵያ አካባቢዎች ያሉ ግጭቶችም ሊቆሙ ይገባል ሲሉ አክለዋል እኛ መጠየቅ ላይ ያለ ነው ችግር ያለበት ቦታ ጦርነት ያለበት ቦታ ሁሉም ቦታ መቆም አለበት መቆም ሊች የሚችለው ደግሞ በጉልበት ሳይሆን ሀገሪቷ መጀመሪያውኑ ለምንድነው ሰላም ያጣችው ለምንድነው ጦርነት ብቻ የምታውቀው ኢትዮጵያ ለምንድነው ላለፈው ሰባ ባ 8 ስንዋጋ የኖር ነው ለዚያ ጥያቄ መልስ ለመስጠት የሚቻለው ሰው ችግሩ ትረድቶ አንድ ላይ ተግባብቶ ተነጋግሮ ሶሉሽኑ ምን መሆን እንዳለበት ሁሉም የተቀበለው መልስ ነው ስራ ላይ መሆን ያለበት በሰልፉ ላይ ያናገር ናቸው ሌላዋ ተሳታፊ ወይዘሮ ድንቀነሽ ሬሳ በኢትዮጵያ መንግስት ላይ ተቃውሞ ለማሰማት አደባባይ መውጣታቸውን ተናግረዋል በተለይ ደግሞ የኦሮሞ ህዝብ ላይ ያልታጠቁ ሲቪል የሆኑ ሰዎች በድሮን እየተገደሉ ስለሆነ ከቸርች ሰዎችን አውጥቶ እየገደሉ ስለሆነ እናቶችን እየገደሉ ስለሆነ ድሮን በህዝቡ ላይ የሚያፈስ መንግስት ስራውን ለአለም ለማሳወቅ ለአሜሪካ መንግስትም የምችለውን እንዲያደርግ አቤቱታ ለማቅረብ ነው የመጣ ነው እዚህ በቅርቡ በዩናይትድ ስቴትስ የህዝብ ተኮሽ ምክር ቤት የውጭ ጉዳይ ኮሚቴ የአፍሪካ ኮሚቴ በኢትዮጵያ ወቅታዊ ጉዳዮች ላይ የምስክርነት ቃል ባደመጠበት ወቅት የአፍሪካ ቀንድ ልዩ መልእክተኛ ማይካመር በአማራ ክልልና በኦሮሚያ ክልል የቀጠለው ግጭት የአሜሪካ አስተዳደርን በከፍተኛ ሁኔታ እንደሚያሳስበው መግለጻቸው ይታወሳል ከግጭት ጋር የተያያዘ መጠነ ሰፊና ከባድ ፆታዊ ጥቃት በጣም ብዙ ቁጥር ያለው ሰው ህይወት መጥፋትና ከፍተኛ መጠን ያለው የኢኮኖሚ መቃወስን ጨምሮ ከፍተኛ ጥቃትና የሰብዊ መብጥ ሰጦች መፈጸማቸውን የሚያሳዩ ታማኒነት ያላቸው ሪፖርቶች አሉ በጉዳዩ ላይ በዋሽንግተን የሚገኘውን በአሜሪካ ኢትዮጵያ ኤምባሲ ምላሽ ለማካተት ያደረግነው ጥረት አልተሳካም ለአሜሪካ ድምፅ አስማማየ ነው ዋሽንግተን ዲሲ